በመንፈስ ያለን ሰዎች ስለሆነ መንፈሳዊ ዓለምን ያሉትን ማንኛውንም ነገር ለማወቅ ለኛ በጣም ቀላል ነው። እኛ ደግሞ ቦርን አገን ሕያው ሆነን መንፈስ ቅዱስን ደግመን በልባችን ውስጥ የተቀመጠልን ሰው ስለ እግዚአብሔር ስለ አባታችን ማወቅ ሰዓት ሰከንድ አይፈጅብን በጣም ቀላል ነው። ስለዚህ ከእምነት ጀምሩ ከእውነት ጀምሩ። አባቴ የሚያስበው ነገር ለኔ ልጁ ለማወቅ በጣም ቀላል ነው። ስለዚህ በጣም ከባዱ ነገር እኔ ልጁ አባቴን አላውቅም ማለት ነው። ስለዚህ ኢየሱስ ክርስቶስ እንደመሰከረው አላቀውም ብል ውሸታም ነኝ። እኔ ግን ምን አረጋለሁ? አውቀዋለሁ እንዳለ እኔም ልጁ አባቴን ምን አረጋለሁ? ችግርን ከማወቅ የፊት አባቴን አውቃለሁ። ውድቀትን ከማወቅ የፊት አባቴን አውቃለሁ። አባቴን ለማወቅ ለኔ በጣም ቀላል ነው። ለምን አባቴን ማቀው? ልጅ እሱ ምንድነው? ልጄ ብሎ ስለወለደኝ መንፈሱንም በውስጤ ምን ስላደረገው ስላስቀመጠ። ስለዚህ ይሄን ነው እግዚአብሔር ለማሳወቅ ምንም አይነት ግርግር ያስፈልግም ማለት ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር ከ9 ጀምሮ ወይ ከ8 ጀምሮ ያለውን ስሙት። እንደተጻፈው አይን ያላየውን ጆሮ ያልሰማውን የሰውም ልብ ያላሰበውን እግዚአብሔር ለሚወዱት አዘጋጅቷል። እሺ ስሙት እዚህ ጋር። እግዚአብሔር ግን ይህን በመንፈሱ አማካኝነት ለኛ ገልጦልናል። እዚህ ጋር አስቁምልን። አይን ያላየውን ጆሮ ምንድነው? ይሄ በውጫዊ ኢንፎርሜሽን መረጃን የሚያገኙት የምናገኝበት መንገድ ማለት ነው። አይንም የሚያው ነገር አለ፣ ጆሮም የሚሰማው ነገር አለ፣ ነፍሳችን ደግሞ የሚያቀው ነገሮች አሉ። ይሄ ሰው በዚህ ሌቭል ያለ ሰው ማንንም ሰው እነዚህ ነገሮች ሁሉ እግዚአብሔር ሳያስፈልገው እነዚህ መረጃ ምን ያደርጋል? በጆሮአችን የሰማነውን ነገር እናውቃለን። ባይናችን ይሄ እግዚአብሔር መጸለይ ያስፈልግም። ነፍሳችን ደግሞ ሪዝን የሚያደርገው ነገር ማንኛውን ነገር እናውቃለን። በጣም ቀላል ነው በእውቀታችን ደረጃ። ልክ ግን የእግዚአብሔርን ነገር ግን ለማወቅ አለ። ይሄንን ግን በምንድን ነው? በመንፈሱ አይደለ? በመንፈሱ ለማንን? ለእኛ ምን ያደርገው ነው? የገለጠው። ስለዚህ እኛና የእግዚአብሔር ልጆች ግን ነገሮችን የሚያውቁት ከውጭ ሳይሆን ከምንድን ነው? ከውስጥ በማ በመንፈስ ቅዱስ አማካኝነት ከመንፈሳችን ይጀምራል። በመንፈስ ቅዱስ አማካኝነት ከምናችን ይጀምራል? ከመንፈሳችን ይጀምራል። ከአይምሮ ወይም ከጆሮ ወይም ደግሞ ከአይን ምን አያደርግም? አይጀምርም። ከማየት ከመስማት አይጀምርም። ወይም በነፍሳችን ካልኩሌት ከምናደርገው ምክንያታዊ ነገሮች አይጀምርም። ከምን ይጀምራል ማለት ነው? ከመንፈስ ይጀምራል። መንፈስ የሚነግረን ደግሞ ከአይምሮአችን ወይም ደግሞ ከአይናችን ካየሁት ነገር ጋር ላይመጣጠን ይችላል፣ ላይወዳደርም ይችላል። ግን እግዚአብሔር አባት ሁሉን ነገር የሚጀምረው ከምንድን ነው? ተደነቅም። ይሁን ድንቅ የምንለው እኮ ድንቅ አይደለም። ድንቅ የሆነበት ለዚህ ለተፈጥሮ ዓለም ነው እንጂ እግዚአብሔር ድንቅ ብሎ አይደለም የሰጠን። እኛን ደክመን ስለን ድንቅ ያደረግነው እንጂ እግዚአብሔር ስራን ያደረገው ማለት ነው። ወንድ ሳይ መውለዱ በቃ ይሄ በእግዚአብሔር ዘንድ የሚቻል ነገር ነው። የማይቻል ተብለን እኛ ኡም ለምንሰብከው በማይቻል አለም ስላለን ሚራክል ተአምር ተብሎ ተጸፈው ለእኛ ነው እንጂ ለእግዚአብሔር አይደለም። ስለዚህ የሚያስደንቁ ማንኛውም ነገሮች በእኛ ዓለም ላይ በማይቻለው አቅም ባጣንበት ነገር ላይ ኢንተርፕሬት ያደረግን ተደነቅንበት እንጂ የሚያስደንቁ ነው አይደለም። ተፈጥሯዊ ነው። መለኮታዊ የሆነው ነገሮች ሁሉ ናቸው ተፈጥሯዊ ነው። በቃ ማንኛውም ነገር ማለት ፕሬዝ ጋድ። ስለዚህ እግዚአብሔር አባታችን ይህንን ነገር በመንፈሱ አማካኝነት ለእኛ ምን አደረገ? ገለጠ። ዛሬ አንድ ነገር የምሰብካችሁ ነገር የምነግራችሁ መሰላችሁ የአባታችሁ ነገር ለእናንተ ሩቅ አይደለም። እንዲህ በቅጽበት በቀላሉ የምታገኙት ነው። ለመጽናናት ቀን አይፈጅም። ለመዳን ቀን ሰዓት ሰከንድ አይፈጅም። አሁን በዚህ ሰዓት የምንፈልገውን ህይወት ከአምላካችን ከአባታችን ጋር መኖር እንችላለን። ቀን አድርገነው ሩቅ የምናደርገው በነፍስ ደረጃ ካልኩሌት ለማድረግ ስላሰብን ነው። እግዚአብሔር የነገረን ነገሮች ሁሉ ትላንትናም ዛሬ ምንድን ነው ማለት ነው ያው ሁሌ የሚሰራ ነው። ምንም አብዴት አያስፈልገው፣ ምንም መሻሻል አያስፈልገው። ስለዚህ ለመጽናናት እግዚአብሔር የነገረን አንድ ቀን የነገረን ቃል ለዘላለም ያኖረናል። ብዙ ነገሮች ዛሬ ታዲያ እግዚአብሔር የነገረኝ ነገር ሉዝ አድርጌ እኮ ትቼ እኮ ወድቅ ያለው የምንል እኮ ይህን ትምህርት ከሰማችሁ ታዩታላችሁ። አሁን ለምንድን ነው ሰዎች ደጋግሞ የሚናገራቸው ብዙ ነገሮችን? ለምንድን ነው እግዚአብሔር አሁን በብሉይ ኪዳን ላይ ስታዩት ብዙ እግዚአብሔር የሚናገረው ነገሮች ሁሉ ከመንፈስ ደረጃ
ኡነትን በማሳውቅ ሳይሆን ብዙ ነገር በስጋ ደረጃው ሊሆን የሚያወራው ማለት ነው። አንድን ሰው እንኳን ለማናገር የሰውን አይሞራዊ አቴንሽን ካልያዘ በስተቀር ሊሰማው አይችልም። ለምን? በመንፈሱ አሁን እግዚአብሔርን ኮሚኒኬት ያደርግ አይችልም። ስለዚህ ነው እንግዲህ የሚቀጥለው አስተምራቸዋለሁ፣ ሙሴን እንኳን ለማምጣት እግዚአብሔር ያችን ቅጠል እኮ ማቃጠል አጀንዳም አያስፈልገው። ያውን ድራማ የሰራው ምንድን ነው? አቴንሽን ለመሳብ ነው። አለበዛ ጆሮ ሊሰጠው አይችልም። ኢዚሊ እግዚአብሔር ሊያውቀው አይችልም። ጥሎት ሊሄድ ይችላል ማለት ነው። እሳት ደመና ነገር ካልመጣ በስተቀር ለምን አሁን ሰው ከፊዚካል ሌቭል ወርዶ ከመንፈስ ሌቭል ወርዶ ምንድነው ወደ ስጋ ደረጃ ወርዶ ሴንስ የሚያደርገው በስጋው የመጣበትን ነገር። ስለዚህ በረከት ተብሎ ስለ ግመል ካልተናገረው በረከትን ሊያውቅ አይችልም። ጠላት ተብሎ ጎልያድን ካላየ በስተቀር ጠላት የሚባለው ነገር ሊገባውም አይችልም። ስለዚህ የእውነት ሰው በእግዚአብሔር ደረጃ የሚኖር ሰው ነው። የሰው ልጆች ሁሉ እግዚአብሔር የሚያውቀውን ነገሮች ሁሉ ምንም አይነት ሳይቸግሩ ኢሚዲየት ያውቁ ነበር። ልክ ኢየሱስ ኢየሱስ እግዚአብሔር አባት ምን በቃ ምን እንደሚለው ለጊዜ አባቴ የሚያውቀው ምን አደርጋለሁ አውቃለሁ፣ አባቴ የሚናገረው ምን አደርጋለሁ። እስኪ ልጆቻችሁ ቤታችሁ ውስጥ ያሉ ሰዎች እንዴት ይናገሩት? የእናንተን ቋንቋ ነው የሚያወሩት፣ የእናንተን ባህሪ ነው የሚያንጸባርቁት። በቃ አለቀ። ከእናንተ ውጭ ሊሆኑ ትንሽ ወጣ ካለ እንኳን ስድቡ ይሄ ከየት ነው የመጣው አይደለ? የማን ፋሚሊ ነው ያመጣ? ስለዚህ አዲስ ባህሪ ካመጣ ይታወቃል አይደለ? እችን ወደ ጎረቤት መለስ ይባላል ማለት መሆን ያለበት እንዳንተና አንድ ነው። ስለዚህ ሰው እግዚአብሔር መምሰሉ ተፈጥሯዊ ነው። እንደ እግዚአብሔር አክት ማድረግህ ምንድን ነው? ስለዚህ እኔ እንደ ልጅ አባቴ የሚያውቀው ምን አደርጋለሁ አውቃለሁ፣ አላውቀውም ብል ውሸታም ነኝ። ስለዚህ አምላኬ አባቴን አሁን የሚያስበውን ስለኔ ያውቃለሁ። አሁን የሚያስበው ሀሳብ እግዚአብሔር ለእኔ ሳቅ ነው። ስለዚህ እኔ ምን አደርጋለሁ? እስቃለሁ። ፕሬዝ ጋድ። አምላኬ ለእኔ የሚያስበው እዚህ ድል ነው። ከድል ውጭ በፍጹም ላስበ በነፍሴና በስጋ ያለውን ነገር እንዲህ ደግፉኝ ምንም ነገር አላደርግም። ለምን? እውነት ከውስጥ እንጂ ከውጭ ምን አደርግም አይጀም ሴንስ ባላደርግም። ስለዚህ ጳውሎስ ኬነታ ግን ያሉ ደስታን በእምነት ጀምር ይላሉ። ከዛ ቀጥሎ ስጋ ይከተላል ይላሉ። ስጋ ብርድ ብርድ እያለው መደነስ ጀምር ማለት ነው። እውነት ከመንፈስ ጀምራል ማለት ነው። ስጋ ቀጥ ብሎ ይቀጥላል ማለት ነው። ስለዚህ እግዚአብሔር ይመስገን እኛ በመንፈስ የሆነን በመንፈስ አምላካችን እንዲሁ በነፃ መነን የምናቅ ሕያዋን መንፈሶች ነን። ስለዚህ ላይፍን ከውስጥ እንጂ ከውጭ ምንድን ነው አንጀም። እዚህ ግራ ይገባት ምንም ዓለም የተደበላለቀ ይመስላችሁ ይሄኛውን ወርልድ ሁሉ እውነት ስለመሰላችሁ ነው። ጌታ አንድ ቀንም ዛሬ በምንኖረው ኮንፊውዝ ዓለም እግዚአብሔር ኮንፊውዝ አድርጎት አያውቅም። እንኳን በራሱም በአንተም በእኛ ምንም ነገር እንደማይሆን ምንም ነገር ለምን ሁሉን ነገር ከእውነት ብጀምሩ እጅግ ቀላል ናቸው። ምንም የሚከብድ እቺ ነገር የለም። ግን ከእውነት ነገሮችን ስለማናውቅ ግራ ያጋቡናል ማለት ነው። ስለዚህ ዛሬ እግዚአብሔር በመንፈሱ አማካኝነት ለእኛ ምን ያደረገውን የገለጠው አይ መገለጥ ይመጣል። እስኪ መገለጥ ይመጣል በሉ። ፕሬዝ ጋድ። አሁን ይመጣል። ማንኛውንም ነገር ሁሉ መጥፋት የምትችሉበት ከመንፈስ ቅዱስ መረጃን አሁን ምን ያደርጋላችሁ ታገኛላችሁ። የምትዝናኑበትን የምትበረቱበትን እውነት ማግኘት በጣም ቀላል ነው። እናንተንና እኔን ሊያሰናክል ከሚችል ከማንኛውም ድምፅ የምትደኑበት ድምፅ እጅግ ለእናንተ ቅርብ ነው። እጅግ ቀላል ነው። ለእኔ እናንተ እጅግ ገኖና ቀርቦ ያለው አባታችን ድምፅ ነው። ይህንን ወደታች አንብላችሁ ስሙት። መንፈስም የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራል። በውስጡ ካለው ከራሱ መንፈስ በስተቀር ከሰው መካከል የአንድን ሰው ሀሳብ የሚያውቅ ማን አለ? እንደዚሁም ከእግዚአብሔር መንፈስ በስተቀር የእግዚአብሔርን ሀሳብ የሚያውቅ ማንም የለም። ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንምና ይህም እግዚአብሔር በነፃ የሰጠንን እናውቅ ዘንድ ነው። ከሰው መንፈስ በስተቀር ሰው ውስጥ ያለውን ሀሳብ የሚያውቅ ማንም የለም። ከእግዚአብሔር መንፈስ በስተቀር ከእግዚአብሔር የሆነውን ነገር የሚያውቅ ምንም ነገር የለም። ማንም የለም፣ እግዚአብሔር ብቻ የሚያውቀው። እኛ ግን የዓለምን መንፈስ ሳይሆን የማን መንፈስ ተቀበልን? የእግዚአብሔር መንፈስ የተቀበልነው አባታችን ልብ ውስጥ ያለውን ነገር በነፃ ምን ነር እንድናውቅ። ስለዚህ እግዚአብሔር ስለው ነገር አስበ ማለት አንተም ታውቀዋለህ ማለት ለምን
የተካፈልከው ማን ጋር ነው መንፈስ ነው? በዘፍጥረት ምዕራፍ ላይ ስታስቡ ይሄን ነገር በአዳሚዎች ውስጥ ታይቷላችሁ ማለት ነው። አዳምን እግዚአብሔር በታላቅ እንቅልፍ አስተኝቶት ፕላን ነበረው የሰው ልጆች በመድር ላይ መብዛት አለባቸው። ሚስት የሚባል አንድ አካል ያስፈልጓል ማለትም የሚስት አካል ያስፈልጓል። አዳምና እግዚአብሔር አምላክ ወንድና ሴት አድርጎ ምን አርጋቸው ፈጠራቸው። ግን አካል በመልበስ ወይም ፊዚካል ዓለም ላይ በመገኘት ማን ቀዳሚ ነው ማለት? አዳም ቀዳሚ ነው የተፈጠሩት በእግዚአብሔር ፕላን ጋር ሁለቱም ተገኝተዋል። ወንድና ሴት እንደሚመጡ እግዚአብሔር ያውቃል። ግን የመጀመሪያውን አካል ለብሶ በመድር ላይ መጣው ማን ነው? አዳም ነው። ስለዚህ እቺን ዓለም በስጋው የማየት የመጀመሪያው ቀዳሚ ማን ነው ማለት ነው? አዳም ነው። ስለዚህ እግዚአብሔር ደግሞ ነገ በጋብቻ ሂደት ውስጥ ሌላ ሁለት አካሎች ሳይሆን አንድ አካል ሆነው እንደሚኖሩ ስለሚያውቅ ሌላ ሳይሆን ባልና ሚስት ማለት ምንድን ናቸው? አንድ አካል ናቸው። ጳውሎስ እንደሰበከው ማለት ይሄ የሚመጣውን ፕሮፌሲ ነው ማለት ነው። ሰው አባትና እናቱን ይተዋል ብሎ አዳም ተናግሯል። ፕሮፌሲ የትኛውን አባት እንደሆነ እንግዲህ ወደፊት ነው የምናየው ማለት ነው። እግዚአብሔር መተው የለበትም መቼስ። ግን ፊዚካል ዘሮች እንዳይመጡ ስለሚያውቅ ማለት ነው። ስለዚህ ምንድን ነው አዳምን ከአዳም ወስዶ አጥንትን ሚስት አድርጎ ሲያመጣት ይሄን ሁሉ እሱ ስፒሪት ዓለም አባቱ የሚያውቀውን ነገር ያውቅ ነበር። ስለዚህ አይኑ ነቅቶ ሲያያት ምንድን ያለ ማለት ነው? ስጋዋ ከምንድን ነው? አዎ አጥንቷ ከምንድን ነው? አጥንት። ስለዚህ እቺ ምንድን ነች ማለት ነው? ሚስት ነች። እኔ ደግሞ ባል በቃ በቀላሉ ይናውቃል። ስለዚህ በዚህ ነገር ላይ ማለት ነው እግዚአብሔር ለነገሮች የሚያስበውን ነገሮች ሁሉ ምን ያደርጋል ማለት ነው? ያውቅ። ለምን? በመንፈሱ ከእግዚአብሔር ጋር አላይን ስለሆነ አብሮ ስላለ ምንም አይነት የእውቀት ክፍተት ስለሌለበት ልክ ማንኛውን ነገር የሚያስበውን ነገሮች ሁሉ በቀላሉ ያውቃል። ለምን? የተሰጠው መንፈስ ራሱ የማ መንፈስ ስለሆነ? የእግዚአብሔር መንፈስ ስለሆነ። ስለዚህ በዚህ በአካል ውስጥ ዲዛይን ያደረገውን ነገር ሁሉ ያውቀዋል። ስለዚህ እኛም እግዚአብሔር ማወቃችን ማለት ተማሙተን የምናመጣው ሳይሆን እንዲሁ በተፈጥሮ ነው የምናውቀው። የእግዚአብሔር ነገር እንድናውቅ እንፈልገው አሁን እስኪ ፈቃድ ነው ብለን ሰው ጋር ጸልየን አይደለም ማለት። ዝም ብለን ስናደርግ ባይ ዲፎልት የእግዚአብሔር ፈቃድ ማድረግ አለብን። ዝም ብለን እችን ነገር ስናነሳ በእግዚአብሔር ፕላን ማነሳት አለብን። እስኪ ላንሳው አነሳ ጸልይበት ማለት የለበትም። ስንናገርም የእግዚአብሔር ፈቃድ መናገር አለብን። ስናደርግም የእግዚአብሔር ፈቃድ ማድረግ አለብን። ወደዚህ አይነት ፉል ወደሆነው ኖሌጅ ውስጥ አስቀምጦ ነው የወለደ እንጂ የእውቀት ምንም አይነት ችግር የለብንም። የእውቀት ምንጭ የሆነውን ስለ አባታችን ሁሉ የሚያሳውቀን የመንፈስ ቅዱስ መልካም የሆነው መንፈስ በውስጫችሁ ስላስቀመጠ ስለ ማንኛውም ስለ አባታችሁ ነገር ማወቅ ለእናንተና ለእኔ እጅግ ቀላል ነው፣ ሲምፕል ነው። ስለዚህ ነው እንግዲህ ሁሉን ነገር ማወቅ የእግዚአብሔር አባታችንን ነገር ማወቅ ለእኛ ከምንም ነገር በላይ እጅግ ምንድን ነው ቀላል። አይንህን ስትገልጥ በኢሚዲየት የምታውቀው ነገር ነው። ስትናገር ኢንተርፕሬት ስታደርግም ስታወራም በእግዚአብሔር ነገሮች ማለት። ስለዚህ ስለ ኑሮ፣ ስለ ህይወት፣ ስለ ጋብቻ፣ ስለ ማንኛውም ነገሮች ሁሉ ሳንቸገር በትክክል የእግዚአብሔርን ፍቃድ ማወቅና መረዳት ከቻለን ሞት ሀዘንን ዲስትራክሽን ልናይበት አንችልም። ብዙ ነገሮች ዋጋ የምንከፍልባቸው ከእግዚአብሔር ቃል እውቀት ውጭ የምንኖርባቸው ህይወቶች ናቸው። ስለዚህ ሰው ልጆች ሁሉ ይህንን ነገር ማወቃቸውና መረዳታቸው ልክ ተፈጥሯዊ እንደሆነ በደንብ ማወቅ አለባቸው። እግዚአብሔር አምላካችን ጋር የእግዚአብሔር ልጆች ሁሉ ከእግዚአብሔር ጋር አንድ መሆናቸው የተፈጠሩበት ዓለም ነው። ይሄ ህይወት ለእኛ እጅግ ቀላል ነው ማለት ነው። ሌላው ጌታ ኢየሱስ ክርስቶስ የተናገረውን ነገር አሳያቸው። ዮሐንስ ወንጌል 17 ቁጥር 22 ላይ ኢየሱስ ጸለየውን ጸሎት። ወደዚህ አንድነት ነው የመጣ ነው፣ በዚህ አንድነት የተፈጠረ ነው። ሁሌ ኢየሱስ የሚናገረው ነገር ሁሉ ቀድሞ የሰው ልጅ ሚስ ያደረገውን ነገር ነው። ሁሌ አዲስ ኪዳን ማለት እግዚአብሔር ቀድሞ ያሰበው የሰው ልጆችን ዓላማ ኢየሱስ ገልጦ ያሳየን ነው ማለት ነው። አሁን አዲስ ኪዳን ከተሻሽሎ አይደለም መንፈስ ቅዱስ ሰጠን አንድ የሆነ አሁን አይደለም፣ ድሮም ለአንድነት ነው የተፈጠር ነው። እኛንን ተለይተን እንደ ባሪያ ይኖር ነው ማለት ነው። የባርነትን አሳሰብ በሆነ ጉርሻ በሆነ ስራ ያደርግልኛል፣ ከፈለገ ገለኛል፣ ያጠፋኛል ብለ ይኖር ነው። በአሮጌው ቃል ኪዳን አሳሰብ ውስጥ ነን። ሰው ከእግዚአብሔር ጋር ሳይታረቅ የእግዚአብሔርን ፐርፌክት ፕላን ሳያውቅ በራሱ ግምት የተናገረውን ነገር ነው። ግን እግዚአብሔር አባት አሁን የሰው ልጆችን የሚያየውና የሚመለከተው ኢየሱስ ክርስቶስ በአዲስ ኪዳን የገለጠው ምንድን ነው? እውነት
ቀድሞም ላሉ ሰዎች የታሰበው ሐሳብ ነው ባይኖርበትም ማለት ነው። እሺ ዮሐንስ ወንጌል ምዕራፍ 17 እኛ አንድ እንደሆንን እነርሱም አንድ እንዲሆኑ የሰጠኝን ክብር ሰጥቻቸዋል። አሜን። እኛ ምንድነው አንድ እንደሆን አባት ኢየሱስ ክርስቶስና እግዚአብሔር ያላቸው ምንድነው አንድነት ያታቸዋል። አባቴ ያውቀኛል፣ አባቴ ሰማኛል፣ አባቴንም ሰማው፣ አባቴ አይለቀኝም ያለ ኢየሱስ የተናገረውን የጠበቀ አንድነት ያታቸዋል። ልክም እንደዚሁ አሁን ደግሞ እነዚህን የጠሯቸውን 12 ሰዎችን ብቻ ሳይሆን ገና እኛ ብሩክ ሆነን ሳለን ልንጠራውና ልንገባበት ያለውን አንድነት የመጀመሪያ በኩራት ሆኖ ምን ያደርጉት የተቀበሉት ሰዎች እነሱ ናቸው። ስለዚህ ለነሱ የሚናገረው ሁሉ ገና በኢየሱስ ክርስቶስ አምነው ስለሚመጡት ምንድነው ማለት ሰው ልጆች ሁሉ ነው። ስለዚህ ምንድነው እኛ አንድ እንደሆነን የሰጠኝን ቃል ተቀብለዋል። የኛ ቤተሰብ እንደሆኑ ራሳቸውን አምነዋል ተቀብለዋል። አሁን ከኛ ጋር አንድ የሰጠኝን ክብር እናደርጋቸዋል ሰጥቻቸዋል። ስለዚህ በዚህ እውነት ውስጥ ራሳቸውን በቆሮንቶስ ለሚለው ከጌታ መንፈስ ጋር የሚተባበር ምንድነው አንድ መንፈስ ነው። ስለዚህ ሰው ልጆች ሁሉ ህብረታቸው ከማን ጋር ነው ማለት ነው ከአባታቸው መንፈስ ከሆነ አባታቸው። ስለዚህ ሞር ከስጋ እና ከነፍስ እውቀታችን ኑሯችን በላይ ሞር ሪል የሆነው መንፈሳችን ነው። ለምን እነዚህ የሚታዩት ነገሮች ሁሉ የመጡት ከምንድን ነው ከማይታየው ዓለም ስለሆነ። ስለዚህ ይሄ የሚታየው ዓለም ሁሉ የመጣው ከማይታየው ዓለም ነው። ስለዚህ የእውነት መንፈሳዊ ነገር ላይ ስትነቁ እና ስታየው ይሄ ከሚታየው ዓለም በላይ ሞር ሪል እውነት የሆነው ያኛው ዓለም ነው ለእናንተ። ስለዚህ ምንም አያስደንቃችሁም። ለምን ይሄ የምናየው የሚያስደንቀው ዓለም እንኳን የመጣው ከምንድን ነው ከማይታየው ዓለም። አካላችሁ እንኳን የመጣው እንኳን ከማይታየው ዓለም ነው። ስለዚህ ሞር ፊዚካል ኮንሽስ ሳይሆን ስፒሪት ኮንሽስ ትሆናላችሁ። ስለዚህ ይሄ የሚታየውን አካል እንኳን ማኔጅ የሚያደርገው የውስጠኛው ሰውነታችሁ ነው። ኢቨን አካላችሁ እንኳን ሕያው ሆኖ የሚኖረው በደማችሁ ሳይሆን በመንፈሳችሁ ነው። መንፈሳችሁ ሕያው እስከሆነ ድረስ ስጋችሁ ምንድን ነው? ስለዚህ አሁን እግሬን የሚያንቀሳቅሰው ስፒሪቴ ነው እንጂ ደሜ አይደለም። ለምን ከመንፈስ የተለየ ምንድን ነው? ስጋ ምንድን ነው? ሙት ነው፣ ምንም አይኖረች። ስለዚህ መንፈሳችን ሆልድ አድርጎ የያዘው ማለት ነው። ስፒሪታችን ከስጋችን ከፊዚካል ኑሯችን በላይ እጅግ ፓወርፉል ነው፣ ድንቅ ነው ማለት ነው። ለዚህ ለደከመው ሰውነታችን እንኳ ራሱ የፈለገውን ነገር ማድረግ ይችላል። ስለዚህ ነው ጳውሎስ ይሄ ስለገባው የሚታየው ነገር ጊዜያዊ ነው አለ፣ ሊጠፋ ስናል። የማተኩረው በምንድን ነው? በማይታየው። ለምን ፕሪንስፕሎች መርሆች የተገነቡት በዚህኛው ስለሆነ ማለት ነው። ፕሬይስ ጋድ። ስለዚህ የምናለቅሰው የምንለው ነገሮች ብትለውጡትም ብታመጡትም ምን የሚፈጥረው ነገር የለም፣ የእውነት ማለት ነው። ለምን በመንፈስ የተበላሸ የተቋረጠ ነገር ስለ ሁሉ ነገር መልካም ስለሆነ ቀና ስለሆነ ማለት ነው። ሳቃችን እኮ ሳይቆረጠ ሁሉ ጊዜ መሳቅ ይቻላል። ግን ሳቃችን የሚቆረጠው ምንድን ነው? ከስጋ ስንጀምር ነው። ከደሞ እስከ ጀመርክ 15 ቀን ትስቃለህ። ከ15 ቀን በኋላ ደግሞ ትበላለህ ማለት ነው። ከሚስት ከጀመርክ አለቀልህ ማለት ነው። ስጋዊ ደስታን ለመደሰት እግዚአብሔርን መጥራት ያስፈልጋቸው። ማንም ሰው የሚደሰውን ደስታ ነው። እኛ ምን ደስታው ደስታው እግዚአብሔርን ደስታ ነው። ይሄ ደስታ ደግሞ መንፈሳችሁ ላይ ተቀምጧል። የመንፈስ ፍሬ ምንድን ነው ማለት ደስታ። ሃሌሉያ ፕሬዝ ጋድ። ስለዚህ እግዚአብሔርን ማወቅ ማለት ኔቸርህን ማወቅ ማለት ነው፣ ማንነትን ማወቅ ማለት ነው። ብራዘር አይደል ያስተምራል። እግዚአብሔርን እወቁ የተባለው በዛ ውስጥ ማንን እንድናውቅ ነው? ራሳችን እንድናውቅ ነው። ስለዚህ ኑሯችን እንደ አባታችን ነው። እስኪ በዚህ ሰዓት እግዚአብሔር ግራ መጋባት አለበት አላት ታስባላችሁ? ዓለም ላይ ሆና ቢጨራረስ ምናም ቢሆን ምን ላድርግ ብሎ እግዚአብሔር የሚናገር ይመስላችሁ? ሁሉን ነገር ምንም ረብሻ የሌለበት ዓለም ሁሉን ነገር በእውነት ያውቃቸዋል። ብንፈርጥ ብንነሳ፣ እኛም ከእውነት ከኖርን ህይወት ውስብስብ አይደለም፣ ስትሬት ነው። በነፍስ ዓለም አትኖሩ። አሁን ብዙዎች በጣም ሰርፕራይዝ የሚሆኑት የሚደነቁት ስለዚህኛው ዓለም የተናገራቸው ቀን ነው። አሁን ስለ መጨረሻው ዘመን ሰው መማር እናንዴ በጣም ያስደስተዋል። ለምን ሴሪያ ምናምናም ሲባል ማለት ነው፣ ግብፅ ምና ርዕብ ጦርነት ምናም ሲባል ለምን የምታውቀው ዓለም ስለሆነ ማለት ነው። ግን የመጀመሪያ መደሰት አለብህ በልጅነት ነው። ምን ተባለ ማለት ሮም መንግስት ነው ምናምን በድሮ ጊዜ ምናምን ላቅፋፋላቸው አይደል? መማር ያስፈልጋል። ግን ሞር ኮንሽስፉል ሆነን የምንደስትበትና የሚያስገርመን ሮም ግብፅ ምናም ብለን ምን ስለምናደርግ ነው? ስለምንቆጥር ፊዚካል ኤቪደንስ ስላለው ማለት ነው።
መንፈሳዊ ደግሞ በቃ እግዚአብሔር ይመስገን ሃሌሉያ ፕሬዝ ጋድ ሰዎች ወደቁ አባታቸውን በነፃ የሚያቀውን ነገሮች ሁሉ በነፃ ማቆበት የሚችልበትን ቦታ አጥቶ ማለት ሰው ወደቀ ማለት ሌላ ዓለም ውስጥ ገብቶ ሌላ ፍጥረት ሆነ ወይ ደግሞ በነነ ማለት አይደለም ከውቀት ምንጭ ከሆነው ከእግዚአብሔር ምን አደረገ ተለየ ከውቀት ምንጭ ከሆነው ከማ ከእግዚአብሔር ተለየ ሰው በደንገነት ከእግዚአብሔር ተለየ ማለት እግዚአብሔር ርቆ የትኛው ማለት አይደለም ወይ እግዚአብሔርን በቃ ማናገር አልቻለም ተባለ ወድቀውም እኮ ምን ያረጋቸው ነበር ቅድስና ፈለገ እንደ እግዚአብሔር ከቅድስና በላይ እኮ አንተ ልጅ ነው ስለዚህ ቅድስና ያስፈልጋል ቅድስና ምንድነው ህጋዊ ቦታን የምታገኝበት ብቻ መንገድ እሱ ስለሆነ ግን ወድቀህም በስጋም ሌቭል ሆነህም እንኳን እግዚአብሔር ፍቅሩን የማይቀይር ስለሆነ ስላንተ ማሰቡ አያቋርጥ አንተን በሚችለው መንገድ ያወራል ቤት ይመጣል ሰፈር ይመጣል በሚገኝበት ፍሬዝ ጋር ፍሬዝ ጋር ሰፈርሽ መጥቷል ማለት ነው እግዚአብሔር ይመስገን ቸርችን አምሎ አረም ይተበከ ያለበት ሰፈር ይመጣል ወለዚህ ነው ወደ ገሊላ ወደ ምናምን የመጣው ማለት ነው እንጂናን የዙፋን ነው ይፈልገኝ ብሎ አልተደበቀም ማለት የት ፈልጋለህ አንተ እኮ ልጅ ነህ የጠፋውን ሊፈልገ የመጣው ማን ነው ራሱ በልጅ ቀልድ የለም ማለት ሊፈልግ ደግሞ ና ብሎ ሊጎርፍ አይደለም አትረው መከፈል የሚገባው ነገር ምንድነው ከፍሉ ለአደለ ገንዘቡን አይደለም ህይወቱን ቢያስከፍል ምን ያደርግላል ይከፍልላል ስለዚህ የፈለገንም ስኑ ለምን አንተ ይከበርከነ እኔ ይከበርከ አንቺ ይከበርሽ የሆነ በግ ምናም አይደለም በፍጹም ዋጋ ክላስ የእግዚአብሔር ክላስ ነው ስለዚህ ልጅ ነህ ስለዚህ አዳም ሲወድቅ በቃ ይግራስ ገደል ገባ ብሎ አላባረረው ስለዚህ ይሄንን ማወቅ ተሳነው ስለዚህ ሰው ልጆች አሁን በዚህ የሚከተለው ነገር ማለት አሁን እግዚአብሔር በመንፈስ ደረጃ ነበር በውስጥ ነበር ከመንፈስ ነበር አዳም ያቆው ነበር አሁን ሲወድቅ ከመንፈሱ ወይም ከውስጠኛው እግዚአብሔር ማወቅ ተሳነው ለምን አስተማሪ ሆነ ሁሉን ገላጭ ሆነ መንፈስ ከሱ ምንድነው ተለየ ስለዚህ ሲለይ ሲሄድ ሶስት ነገር ነው ያጣው የሰው ልጆች ማለት አንደኛ ከአባታቸው የፍቅር ህብረት ውስጥ ተቋረጠ ስለዚህ እግዚአብሔር ይወደኛል ከሚለው ኮንፊደንስ ምን አደረጉ ተለዩ ቀስ በቀስ ይሄ ድምጽ ይሄ ኡነት እየደበዘዘ ወጣ ሰው ሳይወድቅ አዳም ቢበዛ ኖሮ ማናምቾም ሰዎች ሁሉ በምድር ላይ ክሮስ አድርገው ሲገቡ አባት ብለው የሚጠሩት ፊዚካል አባታቸውን ሳይሆን ማነው እግዚአብሔር አባታቸው አዳም ወድቆ ከመጣ በኋላ ግን ሰው እግዚአብሔርን አባቴ ብሎ መጥራት አቆመ ማንን አባቴ ብሎ ጠራ በአዳምም በራሱ መልክ ሰውን ምን አደረገ መፍጠር ጀመረ ስለዚህ ፊዚካል አባቱን ብቻ ማወቅ ጀመረ ለዚህ ነው ኢየሱስ እናንተ ከስጋና ከደም እንድ ነው አልተወለዳችሁ ስጋ ለብሰ በመድር ላይ ስጋ ለብሰ የገባ መንፈስ ናንተ እናትና አባት አካልን ሰሩ እንጂ መንፈስን ምንድን ነው አልፈ መንፈስ የመጣው ከማን ነው ከእግዚአብሔር ስለዚህ ክሮስ አድርገ ቦዲና ጥንትን ይዘገባ እንጂ ምንድነው የመጣው ከምንድነው ከእግዚአብሔር ስለዚህ በትሩስ ብትኖር ኖሮ መገለጥን ታገኘ ነበር አባት ስለዚህ ማንንም ሰው አባቴ ብለ መጥራት አትችል ስለዚህ ነው ሰው አባት የለው መንፈሳዊ አባት ምናምን አባት ምናምን አትጥብሉ ኢየሱስ ምለዚህ ነው ለምን ማንንም አንተን ዘር የሚሰጥ አባት ምድር ላይ የለም ዘሩ ከማን ነው የሚገኘው ማለት ነው የሰው ዘር ከእግዚአብሔር ነው የሚገኘው ሰይጣንም ልጅ የለው ሰይጣንም ዘር የለም ሲድ የለው እሱ ራሱ የተገኘ ነው ሰውን ሊያስገኝ የሚችል አቅም በሶስ ሊገኝ አይችልም እናንተ የሰይጣን ልጆች ናችሁ ተባለው በምንድን ነው ማለት ባሳሰባቸው እሱ የሚያደርገው ምን ስለሚያደርገው እሱ የሚያስበው ስለሚያስበው እንጂ ሰይጣን የታገኝቶ የሚወልደው መውለድ ከቻለማ ሁለት ፍጥረት አለ በምድር ላይ አንድ እግዚአብሔር የፈጠረው ቀጥሎ ምንድነው ሰይጣን የፈጠረው ሰይጣን የፈጠረው ደግሞ መዳንም አያስፈልግም ለምን እግዚአብሔር የመጣው ልጆቹን ያደም ምን አስፈልግ ገንዘብ ያለውን ሰው ምን አደረገ አይፈልግም ስለዚህ ሰይጣን ፈጠረ ይመላችሁ ለታስብ እናተም እና አባተም አልፈጠረም
ለዚህ ነው ኢየሱስ ክሌም ያደረገው ለኔ ብሎ እናትና አባቱን አልተወ የተባለው ጨከነበት አባቱ ስለሆነ ነው። ለምን እናንተ ምናቀው ስለ ፊዚካል አባት ብቻ ስለሆነ ስለ ስፒሪታችን አባት ወይም ስፒሪት ቢንግ ሆናችን አናቀ ሰው በኋላ የሚከተለው ነገራቸው ሰው በስጋና በነፍስ ደረጃ ሲኖር የሚያቀው ይሄንን ዓለም ብቻ ነው። ስለዚህ ነው አገልግሎት ከዚህ በኋላ ነው የመጣው። ስለዚህ አሁን በደም ላሳያችሁ ሰው ከእግዚአብሔር ጋር ህብረትን ሲያጣ ያጣው የመጀመሪያው ነገር ምንድነው ማለት ነው? የእግዚአብሔርን ፍቅር መገለጥ ማወቅን ተሳነው። ፍቅሩን እንዳይጠቀም በሱ እንዳይቆም አምኖ በሱ እንዳይደሰት ይሄን ማወቅ ተሳነው። ፍቅሩ ግን ለሰው ልጆች የእግዚአብሔር አልተቋረጠ። የእግዚአብሔር ፍቅር እንደጸና ነው አይቀየር። ለምን ፍቅር ፈጽሞ ምንድነው አይወድቅ። ግን አንተ ይወደኛል የሚለውን ኮንፊደንስ ግን አታ ስለዚህ ራስህን ምንድን ነው ማለት እንደ ፍጥረት እንደ ባሪያ ለምድር የተሰጠ ፊዚካል ሌቭል አየው ማለት ነው። የእግዚአብሔር ፍቅር አልተቋረጠም። ፍቅሩን ስላንተ እግዚአብሔር አልሸሸገም አልተወም። ዱላ ይዞ አልተነሳም። አሁንም ስላንተና ስለኔ ያለው ፍቅር ብቻ። እኛ ብንክደው እሱ ራሱ ሊክድ፣ እኛ ባንታመን እሱ ታማኝ ሆኖ ምን ያደርጋል ይኖራል። ወድ በፍቅር ፈጥሯቸዋል ይወዳቸዋል። ስለዚህ ከወደቀም በኋላ እግዚአብሔር ፍቱን ጥቆ ብሏል ለማት ስማይል ያደርገን ይኖራል። ስለዚህ በፍቅር ዲሲሽኑ ሊያድነው የወሰነው በዚህ ነው። ህይወቴን እንኳን ከፍዬ ልጄን ምን አደርጋለሁ እመልሳለሁ የሚል ውሳኔ ያወጣው ስለኔ ወድ ብቻ ነው እንጂ በሞት አመሩት አይደለም። ወደ እናንተ ዓለም እንኳን ስጋ ልብሶ ከኔቸሩ ከፍጥረቱ ውጭ ስጋን አልብሶ ያስገባው ምንድን ነው? የማን ፍቅር ነው ማለት? ሰው መሆን ማለት እኮ መዋረድ አይደለም። ሰው ሲሆን አይደለም እግዚአብሔር ተዋረደው። በሰዎች የባሪያ መልክ ይላል። የባሪያ መልክ ያዘው ኃጢአት ሲለብስ ነው። ስለዚህ ስጋ ልብሶ መኖር ማለት መዋረድ አይደለም። ይሄ የኛ ቦታ ነው። ምድር ላይ መኖር የምንችለው በዚህ አካል ነው። ስለዚህ ስጋ መልበሳችን ትክክል ፐርፌክት ነው። ምንም ያሳፈር ነገር የለም። ስለዚህ አባታችን ጋር ሲለብስ ተዋረደ ምናምን አይደለም ይባል። እንዴት ውርደት ይሆናል ሌሎች የሰጣቸው ነገር? እኛን ለመርዳት የሚያስችለው ብቸኛ መንገዱ ያ ስለሆነ ነው። የባሪያን ምናምን መሰለው ኃጢአትን ያለ ኃጢአት የነበረ ሰው ኃጢአት ሲዘው የኃጢአት ባሪያ ሆነ። ኃጢአት ገዛው። ኃጢአት ዶሚኔት ሲያደርገው የኃጢአት ባሪያ ተባለ። ይዛን ጊዜ እንደ ባሪያ ሆነ ተባለ። ይዛን ጊዜ እኛን ኃጢአት ባሪያ አድርጎ ነበር። ልክ እሱም ኃጢአት ሲያሰራ እኛን ኃጢአት ሲወስድ እንደምን ሆነ ማለት ነው? እንደ ባሪያ ሆነ፣ ተጎሳቆለ፣ ተቸገረ። ስለዚህ ሞት አይገዛው ነበር፣ ሞት መግዛት ጀመረ። በሞት ላይ ገዢ የነበረው ሞት እሱን ማሸነፍ ጀመረ። ለምን? ኃጢአት ካለ የኃጢአት ምንድን ነው ባሪያ ትሆናለህ፣ ይገዛል ማለት ነው። ስለዚህ ይህንን ነው የሚናገረው። ሰው ልጆች እግዚአብሔር ፍቅር አለ፣ ግን ልጆቹ ይወደኛል ከሚለው ኮንፊደንስ ራሳቸውን አጡ። ሁለተኛ ደግሞ የእግዚአብሔርን የአባታቸውን ፍቃድ ማወቅ ተሳናቸው ማለት ነው። ፐርፌክት ዊሉን ፍጹም የሆነውን ፍቃድ ማለት ነው። ሶስተኛው ደግሞ የእግዚአብሔርን ፐርፐስ አላማው ምድርን የፈጠረበትን በምድር ላይ የኖርንበትን ፐርፌክት የሆነውን ፊውቸር የሆነውን አላማውን ሰው ማወቅ ተሳነው ማለት ነው። ፍቅሩን ፍቃዱንና አላማውን ማለት ነው ሰው ማወቅ ተሳነው። ወደዚህ ኮንፊውስድ ሆነው አለ። ልክ በለሷን በበሉ ቀን አይናቸው ምን አድርግ ይላል ተከፈተ የሚለው አሁን ዛሬ እንደዚህ በስቶ የምታዩትን ክፉ ዓለምን መፍጠር የሚችለውን የክፋት ሲድ የተጀመረው እዚሽ ቀን ነች። ያቺ አሁን ዛሬ ያ ማለት ምንድን ነው? የእግዚአብሔር ከመንፈስ ሌቭል ሰው መጀመሪያ አዳምና ሔዋን በመንፈስ ደረጃ ስለሚኖሩ ማንኛውም እግዚአብሔር ጉድለት ብሎ የማይቆጥረውን ነበር ጉድለት ብሎ መቁጠር አይችሉም። ለምን? በኤደን ገነት ውስጥ ራቁታቸው ነበሩ። ምን አይልኩም ይላል? አይተፋፈሩም ነበር ይላል። እፍረት የሚለውን ሼም የሚለውን ማንኛውን ነገር ስለማያውቁ በዚህ ደረጃ ምን አደረጋቸው? አይሰማቸው። ስለዚህ እውነት ስለሆነ በዚህ ደረጃ ስለዚህ በዚህ ላይ ልክ አይናቸው ሲበራ ግን እግዚአብሔር እፍረት ብሎ የማይቆጥረውን ማፈር ጀመሩበት።